ሰላም ሰላም አድማጭ ተመልካቾቻችን እንደምናችሁ እንደምከረማችኋል። ይህ ሆያ ሆያ ቲዩብ ነው። ሆያ ሆያ ቲዩብ ነው የሚተላለፍላችሁ። እንግዲህ ዛሬ ደግሞ ለየት ያለች አፕሊኬሽን በስልካችሁ ላይ እንድታዩላችሁ መጥቻለሁ። እንደምትመለከቱ በስክሪኑ ላይ 2345 የሚል አለ። ይሄ ማለት እያንዳንዱ ለምሳሌ ሁለት ስክሪን መክፈት እንችላለን ማለት ነው። እንግዲህ የተለያዩ አይነት ቻናሎችን ከፍተን ማየት እንችላለን። 3-4-5 አይነት ቻናሎችን መክፈት እንችላለን ማለት ነው። በተመሳሳይ ሰዓት በተመሳሳይ በአንድ ስክሪን ላይ ሆኖ ማየት እንችላለን ማለት ነው። እሱን ላሳያችሁ የሚሞክረው ይህ ሆያ ሆያ ነው። ላይክ፣ ሰብስክራይብ፣ ሼር እያደረጋችሁ እንግዲህ ጓደኞቻችሁም እንድታሳዩ በዚህ አጋጣሚ ጠይቃለሁ። በጣም አሪፍ ነው። ተመልከቱት። እንግዲህ ይህ የስፖርት ቻናል ነው። አንዳንድ ኒውሶችም አሉበት። እንግዲህ ገብተን እናያለን እንዴት አድርገን መጫን እንችላለን የሚለውን ላሳያችሁ ነው የሚሞክረው። ወደዛው እንሂድ። እንግዲህ እንዴት ነው አፕሊኬሽኑን ማግኘት የምንችለው የሚለውን ነገር ላሳያችሁ ሞክራለሁ። ወደ ፕሌይ ስቶር እንገባለን ማለት ነው። እንግዲህ የተለያዩ ስልኮች የያዛችሁ ሰዎች እንግዲህ እንዴት አድርገን ዳውንሎድ እንደምናደርግ እዛው ላይ በዳውንሎድ በምታደርጉበት አፕሊኬሽን እየገባችሁ እየጻፋችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው። እንግዲህ እንደምትመለከቱት እዚች ጋር በውስጧ ነጭ ያለችባትን IPTV ነው የሚለው፣ እሷን ክሊክ እናደርጋለን። እኔ ስለጫንኩት ኦፕን ነው የሚለኝ። ዳውንሎድ አድርጎ እናንተ ሲጨርስላችሁ ኦፕን ትሉታላችሁ ማለት ነው። ልክ ይከፍትላችኋል እንደዚህ አድርጎ። ከዚህ ደግሞ ቲቪ እንለዋለን። እንግዲህ እንደዚህ አድርጎ ይዞልን ይመጣል አፕሊኬሽኖቹ ማለት ነው። ከላይ እንደምትመለከቱት በጣም ብዙ አይነት የስፖርት ቻናሎች አሉት። እንግዲህ ልናይ እንሞክራለን። ከመጀመሪያው ልጀምር። እዚህ ጋር ይሄንን የመጀመሪያውን እየነካን እናያለን። እንግዲህ ውስጡ ያለው በጣም ብዙ ነው። አልጀዚራ አሉ፣ ቢቢሲ፣ ሲኤንኤን፣ አርቲ ቲቪ በብዛት የአረብ ቻናል ነው የሚገኝበት። ቢን ስፖርቶች አሉ። እንግዲህ በየካታጎሪው እየገባን እናያለን ማለት ነው። በጣም ተወዱታላችሁ። እዚህ ጋር ደግሞ አረብ ቻናሎች አሉት። አረብኛ የምትሰሙ ሰዎች ደግሞ ይሄንን መከታተል ትችላላችሁ ማለት ነው። ሁሉም አይነት አለው፣ በእንግሊዘኛም አለው። እዚህ ጋር የስፖርት ቻናል አለው። የምንፈልገውን የስፖርት ቻናል እየከፈትን ማየት እንችላለን። ቅድም መጀመሪያ ላይ እንደነገርኳችሁ 5 ቻናል 4 ቻናል ያልኳችሁ እነዚህን ነው። የተለያዩ አይነቶቹን መክፈት እንችላለን። በተመሳሳይ ሰዓት በተመሳሳይ ቻናል ማየት እንችላለን ማለት ነው። አንድ ስልክ ይዘን 5 አይነት ቻናል ማየት እንችላለን ማለት ነው። እንግዲህ ላይቭ የሚታዩ ነገሮች ካሉ ቀጥታ ያስተላልፍልናል። እዚህ ጋር መተን ላይቭ ላይ ያሉት ምን ምንድን ናቸው፣ ዛሬ ምንድን ነው የሚካሄደው የሚለውን ነገር ማየት እንችላለን። እዚህ ጋር ደግሞ የህፃናቶች የተለያዩ አይነት አፖች አሉ። እነሱን ከፍተን ማየት እንችላለን። ለጊዜው እኔ መክፈት ስለማልችል ነው፣ በዩቲዩብ ህግ ከፍቼ ማሳየት ስለማልችል ነው። እናንተ እየከፈታችሁ እያንዳንዱ ማየት ትችላላችሁ። ኒውስም አለው እንደምትመለከቱት፣ በእንግሊዘኛም በአረብኛም ኒውሶችን ማግኘት ትችላላችሁ ማለት ነው። እኔ አለፍ አለፍ እያደረኩ አሳያችኋለሁ ውስጡ ያለውን። ያው ከመጫናችሁ በፊት ምን ምን አለው የሚለውን ነገር ለማየት እሱን ነው ማሳያችሁ ማለት ነው። ይህ ሆያ ሆያ ዩቲዩብ ነው። ላይክ ሰብስክራይብ እያደረጋችሁ እንግዲህ አበረታቱን። እንደዚህ አዳዲስ ነገሮችን በማገኝ ሰዓት እያመጣው እንግዲህ ያው በነፃ ሼር እንድናረግ እፈልጋለሁ። ያው እኔ ማየዋቸውን ነገሮች እንግዲህ ያው ለእናንተ ማቀርባለሁ ማለት ነው። እንግዲህ በጣም በጣም ብዙ ነው ያለው። እናንተ እየገባችሁ
የቀረው ማየት ይችላልናችሁ። በጣም ሲኤንኤን፣ ቢቢሲ፣ አልጀዚራ ሙቪዎች አሉት የተለያየ ባረብኛም በእንግሊዘኛም አለው በተለያየ አይነት። ሊጋ ደግሞ የህፃናቶች አለ የህፃናቶችም እንደዚሁ በጣም ብዙ ነው። በእንግሊዘኛም ባረብኛም አለው በተለያየ ቋንቋዎች አሉት። እናንተ ያማረጣችሁ እንግዲህ ታዩታላችሁ ማለት ነው። በጣም ብዙ ነው። ይሄው እንድትመለከቱት ያክል ነው እኔ ማሳያችሁ ምን ያህል ምን ነገር አለው የሚለውን። ዝም ብሎ ቻናል እንዳይመስላችሁ በጣም በጣም አሪፍ ነው። እንግዲህ የተለያየ አይነት አፖችን ጭኛለሁ ሆያ ሆ ዩቲዩብ ላይ ሱላይም እየገባችሁ ወያሁ ዩቲዩብ ከዚህ በፊት የሚጫንኳቸው አሉ እነሱን እያያያችሁ መጫን ትችላላችሁ ማለት ነው። እንዴት ነው መጠቀም የምንችለው? በነፃ ከቴሌቪዥን ጋር አንዳንድ እቃዎችን በመግዛት እንዴት ከዋይፋይ ጋር በማገናኘት እንዴት አድርገን ማየት እንችላለን የሚለውን ነገር ብዙ የጫንኳቸው አሉ። እነሱን እየገባችሁ እያያያችሁ እንዴት በነፃ ማየት ይቻላል። ከናንተ ትልቁ ነገር የሚጠበቀው ዋይፋያችሁን ማስተካከል ነው። ዋይፋይ ካለ ማንኛውንም ነገር በነፃ ማየት ይችላልናችሁ ማለት ነው። እንግዲህ እንደምትመለከቱት ዶክመንተሪ ነው። ይሄን ሁሉ ይዟል ማለት ነው። የሃይማኖትም አለው እንግዲህ የገባችሁ ማየት ይችላልናችሁ። በጣም ብዙ ነው እሱ። ወደታች የተለያየ አይነት ሃይማኖት እንትኖች አሉት። እሱን እየከፈታችሁ ማየት ይችላልላችሁ። እነዚህ ሁሉ ቀደም ባሳያችሁ መጀመሪያው ላይ ባሳያችሁ መንገድ እየገባችሁ በአምስቱም የተለያየ ቻናል ከፍታችሁ ማየት ይችላልላችሁ ማለት ነው። ሙቪም አለው እንደምትመለከቱት። ያው እኔ ለጊዜው መከፈት ለማልችል ነው ቀደም እንዳልኩት የዩቲዩብ ህግ ስለሚከለክል። እናንተ ግን ያው ራሳችሁ ስለምትመለከቱት እኔ ዩቲዩብ እየሰራው ስለሆነ ዩቲዩብ ላይ ማሳየት አልችልምና እሱን እናንተ እየገባችሁ ታይታላችሁ። በጣም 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 ጥሩ የሆነ አፕሊኬሽን ነው። ሙዚቃ አለው፣ አርት አለው። እዚህ ጋር እየገባን የተለያየ ህፃናት መጫወቻዎች የተለያዩ ነገሮች አሉት። በጣም አሪፍ ነው። እንግዲህ ይኸው ፎክስ ኒውሶች አሉ፣ ኒውሶች አሉ፣ ኔትፍሊክስም አለው። እነሱን እየገባን ማየት እንችላለን ማለት ነው። እንግዲህ እንዲህ እያደረጋችሁ እየገባችሁ ታያላችሁ ማለት ነው። ለምሳሌ ያክል ቅድም ያልኳችሁን ወደዛ ልመለስና እዚህ ጋር እንደምትመለከቱት በግራ ከላይ ኮርነሩ ላይ ሶስት ሰረዝ አለ። እሱን ትነኩታላችሁ። ከዛ ወደታች ስትወስዱ እዚህ ጋር መልቲ ቲቪ ፕሌየር የሚል አለ። እሱን ትነኩታላችሁ። እንደምትመለከቱት አድርጎ ይዘው ሁለት አለ፣ ሶስት፣ አራት፣ አምስት የሚል አለ። ቅድም መጀመሪያ ላይ ያሳየዋችሁ ይሄ ነው ማለት ነው። ትነኩታላችሁ። ይሄን ስትነኩት እንደዚህ አድርጎ ነው የሚከፍትላችሁ። አሁን ይሄን መሃሉን ብነካው አንዱን አስገባ ነው የሚለኝ። እንደዚህ አርጎ ይዞ ይመጣል። አንዱን ብነካ ስለሚከፍት እና ድምጽ ስላለው አሁን የመክፈት አልችልም። ይሄንንም ብነካ እንደዛው የተለያየ አይነት ነው ይዞልኝ የሚመጣው ማለት ነው። እሱን እንደዛ አሁንም ሶስቱን ብከፍት እንደዚህ አርጎ ነው ይዞልኝ የሚመጣው። እንዲህ ያደረጋችሁ እናንተ አምስት ብከፍት ቅድም እንዳልኳችሁ ይሄንን ነው የምትመለከቱት። ከላይ ያለው በትልቁ ያሳያችኋል። የተለያዩ አይነት ቻናሎችን ከስርም አርጋችሁ ለምሳሌ ያክል በተመሳሳይ ሰዓት አምስት አይነት ስድስት አይነት ጨዋታዎች ቢኖሩ ስድስቱንም ከፍተን ማየት እንችላለን ማለት ነው። ወይ አምስቱንም፣ ምክንያቱም የሚፈቅድልን አምስት ስለሆነ አምስቱንም ማየት እንችላለን ማለት ነው። እንደዚህ እያደረግን መመልከት እንችላለን ማለት ነው። ይህ ሆያ ሆየ ነው። ላይክ፣ ሰብስክራይብ፣ ሼር አድርጉኝ። ላይክ አድርጉ። እንግዲህ የተለያዩ አፖች አሉ እንደዚህ በጣም አሪፍ አሪፍ የሆኑ እነሱንም በምለቅ ሰዓት እንድታገኙ ላይክ አድርጉኝ።